ስፖንሰራችን ብርሃን ባንክን እናመሰግናለን። እንደምን አምሽታችኋል ተመልካቾች? የሰዓቱን የቢዝነስ ዜናዎች ሰንቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የገንዘብ ሚኒስቴር የ122 ቢሊዮን ብር ተጨማሪ የበጀት ጥያቄ ለሚኒስትሮች ምክር ቤት ማቅረቡን አስታወቀ። በጀቱ ለሀገር ደህንነት ማስጠበቂያ፣ ለሰብአዊ እርዳታ፣ በጦርነት ግጭቶች ጉዳት ለደረሰባቸው ወገኖች ማቋቋሚያ እንዲሁም ለሌሎች አስፈላጊ የመንግስት ስራዎች ማስፈጸሚያ የሚውል ነው ተብሏል። በጀቱን ማዘጋጀት ያስፈለገው በሀገሪቱ በተካሄደው ጦርነት ምክንያት ተጨማሪ ወጪ በማስፈለጉ መንግስት በሚሰበስበው ገቢ አሁን ላይ ያለውን የክፍያ ጥያቄ መመለስ አስቸጋሪ በመሆኑና የተጨማሪ ወጪ ፍላጎትም በበጀት ሽግሽግ ማስተናገድ አዳጋች በመሆኑ ነው። የተጨማሪ በጀት ጥያቄው በህዝብ ተወካዮች ምክር ቤት ውይይት ተደርጎበት እንደጸደቀ በቀጥታ ስራ ላይ እንደሚውል ሚኒስትሩ አስታውቀዋል። የትራንስፖርትና ሎጂስቲክስ ሚኒስቴር የወረቀት መረጃዎችን የሚያስቀርና ደንበኞች በአካል መቅረብ ሳይጠበቅባቸው የሚስተናገዱበትን አሰራር ይፋ አደረገ። አሰራሩ የዘርፉን የ10 ዓመት መሪ የልማት እቅድ ለማሳካት የጎላ ድርሻ ይኖረዋል ተብሏል። ቅድስት ማሙ። በኢትዮጵያ የገቢና የወጪ ጭነቶች በዋናነት የሚስተናገዱት በተሽከርካሪና በባቡር ትራንስፖርት አገልግሎት ነው። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ እንደተናገሩት አሰራሩ በትራንስፖርት ዘርፍ መሰማራት የሚፈልጉ ግለሰቦችና ባለሀብቶች አዲስ የትራንስፖርት ብቃት ማረጋገጫ ለማግኘትና ለሌሎች አገልግሎቶችም ጥቅም ላይ የሚውል ነው። ዓመታዊ ብቃት ማረጋገጫ ፈቃድ ለማደስ፣ አዳዲስ ተሽከርካሪዎችን ለማስመዝገብ፣ የተሽከርካሪዎችን ዝውውርና ተያያዥ አገልግሎቶችን ደንበኞች በአካል ሳይመጡ ማግኘት እንዲችሉ ከዚህ ቀደም በዘርፉ ተደራጅተው ወደ ጎረቤት ሀገራት የንግድ ትራንስፖርት አገልግሎት ለሚሰጡ አሽከርካሪዎችና ረዳቶች የድንበር ተሻጋሪ መታወቂያ ለማውጣት፣ ለማደስና ምትክ መታወቂያ ለመስጠት ደንበኞች በአካል መምጣት ሳይጠበቅባቸው አገልግሎቱን በበይነ መረብ ስርዓት ማግኘት የሚችሉበት አሰራር የተዘረጋ ሲሆን የአሽከርካሪዎችን ጊዜ ወጪና ድካም ትርጉም ባለው መልኩ ለመቀነስ ያስችላል። አሰራሩ በየዓመቱ ከ72000 በላይ የድንበር ተሻጋሪ መታወቂያ ወደ ዲጂታል አገልግሎት የሚቀይር በመሆኑ ጊዜ ወጪና ድካምን ይቀንሳል ያሉት ሚኒስትሯ ክፍያዎችንም በኦንላይን መክፈል እንደሚያስችል ተናግረዋል። ደንበኞች ለአገልግሎት የሚከፍሉት ክፍያዎችን በበይነ መረብ ወይም ኦንላይን ክፍያ አማራጮች በመጠቀም ክፍያዎችን መፈጸም የሚችሉ ሲሆን በአሁኑ ሰዓት ይህ የተቀናጀ የትራንስፖርት ማስተዳደሪያ ስርዓት ከቴሌብር ጋር እንዲተሳሰር ተደርጓል። በተለይም በኢቲ ስዊች አማካኝነት ከሁሉም ባንኮች ጋር የሚቀናጅ ይሆናል። አሰራሩ የጉዞ መርሃ ግብርንም ያካተተ በመሆኑ ለክትትልና ቁጥጥር አመቺ መሆኑም ተገልጿል። በስነ ስርዓቱ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የሎጂስቲክስ አገልግሎቱን ለማዘመን ሚኒስቴሩ የበኩሉን እንደሚወጣ ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር የትራንስፖርትና ሎጂስቲክስ ዘርፍ የኢኮኖሚያችን የጀርባ አጥንት እንደሆነ ይረዳል። በመሆኑም ዛሬ ተመርቶ ስራ ላይ የዋለው የተቀናጀ የትራንስፖርት ኢንፎርሜሽን ስርዓት በተጨማሪ ዘርፉን በአፍሪካ ይሁን በዓለም ተወዳዳሪ የሚያደርጉትን የቴክኖሎጂ አማራጮች በመለየት ተግባራዊ ለማድረግ ከትራንስፖርትና ሎጂስቲክስ ሚኒስቴር መስሪያ ቤት እንዲሁም በዘርፉ ከተሰማሩ ተዋናዮች ጋር በትብብር ይሰራል። በአዲስ መልክ የተዘረጋው የዲጂታል አሰራር ከነገ ጀምሮ ለደንበኞች አገልግሎት እንደሚሰጥ ሚኒስቴሩ አስታውቋል። በ2014 በጀት ዓመት የመጀመሪያዎቹ 5 ወራት 147.3 ቢሊዮን ብር መሰብሰቡን የገቢዎች ሚኒስቴር አስታወቀ። ገቢው የእቅዱን 92.6% መሆኑም ተጠቁሟል። በ5 ወራት ከመቀለ ቅርንጫፎች በድምሩ 1.8 ቢሊዮን ብር ለመሰብሰብ ቢታቀድም በጸጥታ መደፍረስ ምክንያት ምንም ገቢ አልተሰበሰበም። በተመሳሳይ በኮምቦልቻ ቅርንጫፎች 2.3 ቢሊዮን ብር ለመሰብሰብ ታቅዶ 1.9 ቢሊዮን ብር ብቻ ተሰብስቧል ተብሏል። ሰላም በተመለሰባቸው አካባቢዎች የሚገኙ ቅርንጫፎች በፍጥነት ወደ ተግባር በማስገባት በገቢ ዘርፍ የሚታየውን ክፍተት ለመሙላት ጥረት እንደሚደረግም ተገልጿል። የገቢዎች ሚኒስቴር በ2014 በጀት ዓመት 360 ቢሊዮን ብር የመሰብሰብ እቅድን አስቀምጦ እየሰራ እንደሚገኝ ከሚኒስትሩ ያገኘነው መረጃ ያመለክታል። ባለፉት 5 ወራት ከቡና ሻይና ቅመማ ቅመም ምርት የውጭ ንግድ 525.6 ሚሊዮን የአሜሪካን ዶላር መገኘቱን የቡናና ሻይ ባለስልጣን አስታወቀ። ገቢው ታቅዶ ከነበረው 367.5 ሚሊዮን የአሜሪካን ዶላር ገቢ አንጻር የ143% አፈጻጸም ማሳየቱ ተጠቁሟል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ86.9%
ጭማሪ ተመዝግቧል። ከቡና የውጪ ንግድ ብቻ ባለፉት 5 ወራት 515 ሚሊዮን የአሜሪካን ዶላር የተገኘ ሲሆን ይህም የእቅዱን 144 በመቶ ሆኖ ተመዝግቧል። ገቢው ካለፈው አመት አንጻር የ240.8 ሚሊዮን ዶላር ጭማሪ አሳይቷል። የቡናና ሻይ ባለስልጣን መረጃ እንደሚያመለክተው ጀርመን፣ ሳውዲ አረቢያና ቤልጅየም ባለፉት 5 ወራት የኢትዮጵያን ቡና በመቀመል ከአንደኛ እስከ ሶስተኛ ደረጃ መያዛቸውን የባለስልጣኑ መረጃ አመልክቷል። በ104 ቢሊዮን ብር ወጪ የተቋቋመው YBM የአቮካዶ ዘይት ፋብሪካ የምርት ስራ ጀመረ። በይርጋለም ግብርና ማቀነባበሪያ ኢንዱስትሪ ፓርክ ውስጥ የሚገኘው ፋብሪካው አቮካዶን ወደ ዘይት በመቀየር ለአውሮፓ ገበያ እንደሚያቀርብ ዋና ስራ አስኪያጁ አቶ ታመነ ጎበና ገልጸዋል። ፋብሪካው በአሁኑ ወቅት 200 ሰራተኞች ያሉት ሲሆን በቀጣይ ለ500 ሰራተኞች የስራ እድል እንደሚፈጥር ተናግሯል። ከ40 ሺህ አርሶ አደሮች ጋር የገበያ ትስስር የፈጠረው ፋብሪካው ምንም አይነት ግብዓት ከውጭ የማያስገባ በመሆኑ ለሀገሪቱ ኢኮኖሚ የጎላ ጠቀሜታ እንደሚኖረውም ስራ አስኪያጁ አስረድተዋል። YBM በይርጋለም ኢንዱስትሪ ፓርክ ውስጥ የተቋቋመው ሁለተኛው የአቮካዶ ዘይት ፋብሪካ መሆኑን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ የጎረቤት ሀገራትን ጨምሮ ከአፍሪካ ሰፋፊ የገበያ እድሎች ተጠቃሚ መሆን እንደምትችል ምሁራን ተናገሩ። ሀገሪቱ ከአጓ የቀረጥ ነጻ ንግድ እድል ተጠቃሚነት መሰረዟ የሚፈጥረውን ክፍተት ለመሙላት የአፍሪካን የገበያ እድሎች ታሳቢ ማድረግ እንደሚገባም ምሁራኑ አመላክተዋል። ሄሩታል ታሰብ። ኢትዮጵያ ከአጓ የቀረጥ ነጻ ንግድ እድል ከመሰረዟ ጋር ተያይዞ በሀገሪቱ የጎላ ምጣኔ ሀብታዊ ጫና እንዳይከሰት በግብርና ምርቶች፣ በቆዳ ውጤቶች፣ በአትክልትና ፍራፍሬ እንዲሁም በአልባሳት ዘርፎች የአፍሪካን ገበያ እንደ አማራጭ መውሰድ እንደሚገባ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉ ምሁራን ገልጸዋል። ጎረቤት ሀገሮች ማለትም ለጅቡቲ፣ ለሶማሌ፣ ሶማሊያ ነው ትልቁ አትክልትና ፍራፍሬ የሚገዙ ሶማሌዎች ናቸው። ብዙ ገንዘብ ነው የምናገኘው። ቀጥሎ ሳውዲ፣ ከዛም እንደ ጅቡቲ ያሉት ያው ከኛው ነው የሚገዙት እና ገበያው አለ። እንደ ቻይና ያሉና በዓለም የምጣኔ ሀብት እድገት ከፍተኛ ደረጃ ላይ ያሉ ሀገራት ተመሳሳይ ችግር ገጥሟቸው እንደነበር የሚያነሱት ምሁራኑ የአሜሪካ መንግስት ውሳኔ ፖለቲካዊ እንድምታ ያለው በመሆኑ በምጣኔ ሀብትና በሌሎች ዘርፎች የአፍሪካ ሀገራት ህብረት ወሳኝ መሆኑንም ገልጸዋል። አንደኛ የመጠንም ነገር አይነት ነገር አለ። ሁለተኛ ደግሞ ከአጎዋ ለመሸጥ እንትን የምንለውን ነገር የፖለቲካ ጉዳይ ስለሆነ እርግጠኛ ነኝ የኦልሬዲ እንገዛቸዋለን ያሉ ሀገሮችም ሊኖሩ ይችላሉ። ሶስተኛ ነገር ለአሜሪካኖቹ የምንሸጥላቸው ሪሊ የሚያስፈልጋቸው ነገር ነው። አሜሪካኖች የሚያስፈልጋቸው ከሆነ ሌላም ህዝብ ይፈልገዋል። ሌሎች የገበያ አማራጮችን ከመፈለግ ባሻገር የምጣኔ ሀብት ማሻሻያዎች ላይ በትኩረት መስራት መፍትሄ መሆኑንም ምሁራኑ አብራርተዋል። አጎዋ ብቻ ማየት ያለብን አይመስለኝም። የአፍሪካ ሀገሮችም ትልቅ ገበያ እንደሚፈጥሩ እናውቃለን። የራሳችን አቅም የራሳችንን ልምድ መሰረት አድርገን ዘላቂነት ባለው መንገድ የአካባቢን መዛባት ላያስከትል በሚችል መንገድ ስራም የበለጠ ሊፈጥር በሚችል መንገድ ልንሰራ እንችላለን። የምሽት የቢዝነስ መረጃዎቻችን